ሰላም እንዴት ናችሁ? አሁን ደግሞ ስለ ዱ ዋይል ሉፕ ነው የምናየው ማለት ነው። ባለፈው ስለ ዋይል ሉፕ አይተን ነበር። አዎ ስለ ዋይል ሉፕ መሰለኝ ያየን ባለፈው። ስለዚህ አሁን ዱ ዋይል ሉፕ እናያለን። ዘ ዱ ዋይል ስቴትመንት ዊል ኦልዌይስ ኤክስኪዩት ዘ ብሎክ ኦፍ ኮድ ዋንስ ኢት ዊል ዘን ቼክ ዘ ኮንዲሽን ኤንድ ሪፒት ዘ ሉፕ ዋይል ዘ ኮንዲሽን ኢዝ ትሩ ማለት ነው። ዱ ዋይል የሚለው አንድ ዜ የሆነ ኮድ ኤክስኪዩት ካደረገ በኋላ ነው ኮንዲሽኑን ቼክ የሚያደርግ ማለት ነው። በፎር ሉፕ እና በዋይል ሉፕ ግን እንደዚህ አይደለም። መጀመሪያ ኮንዲሽን ቼክ ይደረጋል፣ ከዛ በኋላ ስራ ይሰራል። ነገር ግን ዱ ዋይል መጀመሪያ አንድ ዜ የሆነ ኮድ ኤክስኪዩት ያደርጋል፣ ከዛ በኋላ ኮንዲሽኑን ቼክ ያደርግና መቀጠል ካለበት ይቀጥላል፣ ትሩ ከሆነ ማለት ነው። ካልሆነ ደግሞ ያቆማል ማለት ነው፣ ተርሚኔት ያደርጋል። ግን አንዴ ቢያንስ ምን ያደርጋል? የሆነ ኮድ ብሎክ ኦፍ ኮድ ኤክስኪዩት ያደርጋል ማለት ነው። ብሎክ ኦፍ ኮድ ማለት በሁለቱ ብሎኮች መካከል ያለ ኮድ ማለት ነው። ብሎክ ኦፍ ኮድ እንደዛ ነው። እሺ ዘ ኤግዛምፕል ቢሎ ዲፋይንስ ኤ ሉፕ ዛት ስታርትስ ዊዝ አይ ኩለናል ዋን ኢት ዊል ዘን ኢንክሪመንት አይ ዊዝ ዋን ኤንድ ራይት ሰም አውትፑት ዘን ዘ ኮንዲሽን ኢዝ ቼክድ ኤንድ ዘ ሉፕ ዊል ኮንቲኒው ትራን አስ ሎንግ አስ አይ ኢዝ ሌስ ዛን ኦር ኢኳል ቱ ፋይቭ። ከአምስት እስካነሰ ድረስ ወይም እኩል እስከሆነ ድረስ ሉፑ ኤክስኪዩት ማድረጉን ይቀጥላል እያለን ያለ። ስለዚህ ኤችቲኤምኤል ቦዲ ፒኤችፒ አይ ኩለናል ዋን ዘ ነምበር ኢዝ ብሎ አይ ፕላስ ፕላስ ኢኮ አይ ዋይል አይ ሌስ ዛን ኦር ኢኳል ቱ ፋይቭ። ኤችቲኤምኤል አያስፈልግም፣ ዝም ብለን መስራት እንችላለን። ስለዚህ ይህንን ኮድ አሁን እንትንለዋለን ማለት ነው፣ እንጽፋለን ማለት ነው። ስለዚህ እዚህ ጋ መጀመሪያ ዱን በል ስትራክቸሩ ይሄን ይመስላል። ከዛ በኋላ እዚህ ጋ ኋይል አለች እና ብዙ ጊዜ እችን ሴሚኮለን ሰው ይረሳታል። ኋይል ትሩም ማለት ትችላላችሁ ለጊዜው። እሺ ከዛ እዚህ ጋር መጀመሪያ አይ ኩል ይሆናል ዶላር አይ ከአንድ እስከ አምስት ነው ቁጥር የሚወጣል። አይ ኩል ይሆናል አንድ ሴሚኮለን ከዛ ኢኮ አይ አይ ዶላር አይ ማለት ነው። ዶላር አይ አውጣልን ከዛ ፕላስ ፕላስ ዶላር አይ ፕላስ ፕላስ ዶላር አይ ፕላስ ፕላስ ዶላር አይ ፕላስ ፕላስ ሴሚኮለን እዚህ ጋ ከአምስት ሌዛን ኦር ኢኳል ቱ ዶላር አይ ዶላር አይ ማለት ነው። ከዛ እዚህ ጋ ብሬክ እንዲያደርግ ፈለግኩ። ስለዚህ እንደዚህ ያደርጋለሁ ማለት ነው። እሺ ስህተት ያለን አይመስለኝም። ስንተኛው ነው? 49ኛው ነው። ራን እናርገው፣ ሪፍሬሽ። እሺ ተሳስተናል ማለት ነው። መቼም ቢሆን እንትን አይልም አያቆም ማለት ነው። ስለዚህ የተሳሳተነው ነገር እስኪ ሉፑን እዚህ ጋር እንየው። እሺ ዶላር እሺ አይን ካንዳስ ጀመረው ከዛ ዘነንበሪዝ አይ ፕላስ ፕላስ ከዛ ዲስፕሌይ ከዛ እንትን አይ ኩልና አንድ ይሆናል ሁሌ ለዛ ነው። ስለዚህ ከውጭ ነው ምን ያለበት ኢኒሻላይዜሽኑ ልክ እንደ ዱ ኃይል ልክ እንደ ኃይል ማለት ነው። አሁን የሚሰራ ይመስለኛል፣ እርግጠኛ አይደለሁም ግን። እሺ ከአንድ እስከ አምስትን ዲስፕሌይ ያደርገልን ማለት ነው። ቀጣይ ደግሞ የምናየው ምንድን ነው? እንትን ነው ዘ ፎሪች ሉፕ ስቴትመንት ነው። ዘ ፎሪች ስቴትመንት ኢዝ ቱ ሉፕ ስሩ አሬስ ፎሪች ፓስ ዘ ቫሊ ኦፍ ዘ ከረንት አሬ ኤለመንት ኢዝ አሳይንድ ቱ ዶላር ቫሊ ኤንድ ዘ አሬ ፖይንተር ኢዝ ሙቭድ ቱ ዋን ኤንድ ኢን ዘ ኔክስት ፓስ ኔክስት ኤለመንት ዊል ቢ ፕሮሰስድ። አሬዎችን ነው እንትን ለማለት የምንጠቀምበት በጃቫ አሬ ሊስቶችን ዝም ብሎ ለመተንተን እንትን ኢንት አይ ከአንድ አስጀምር ከምናምን ምናምን ማለት አንችልም። ግን አሬውን በሙሉ እንዳለ ከውስጥ ያለው ዳታ ዲስፕሌይ ማድረግ ከፈለግን ፎሪች እንጠቀማለን ማለት ነው። እንትኑ ይሄን ይመስላል። ፎሪች አሬ አስ ቫሊዩ ማለት ነው። አሬ የሚለው አሬውን ነው። አስ ቫሊዩ የሚለው ደግሞ አይትሬት የምታደረጉ ናት። በየጊዜው ኢንዴክሷን እየጨመረች ሁሉንም የአሬውን ቫሊዩስ ዲስፕሌይ የምታደረግ ናት። እዚህ ጋር ኮድ ቱ ቢ ኤክስኪዩትድ ነው። ትራይ አውት ዘ ፎሎዊንግ ኤግዛምፕል ቱ ሊስት አውት ዘ ቫሊዩስ ኦፍ አን አሬ ማለት ነው። ፒኤችፒ አሬ ፈጠረ። አሬ የሚባል ስም አሬ የሚባል ስም ያለው ማለት ነው። ዶላር አሬ ከዛ ከውስጥ ውስጥ አንድ ሁለት ሶስት አራት አምስት ቫሊዎች አሉት። ከዛ ኢኮ ቫሊስ ኦፍ ዛሬ ብሎ ዲስፕሌይ እያደረግና እንደዚህ ኢኮ ቫሊስ ኦፍ አሬ ብሎ ኮለን አድርጎ ከዛ ፎሪች
አሪውን አሁን እንዳለ ሁሉንም ሊያሰሰው ነው ማለት ነው። በዶላር ቫሉ የሚል ፈጥሮ ዶላር ቫሉ የሚል ፈጥሮ ማለት ነው። ከዛ ኢኮ ዶላር ቫሉ ስትሉት ኢንዴክስ አንድ ትሆናለች መጀመሪያ። የኢንዴክስ አንድ የኢንዴክስ ዜሮ ማለት ኢንዴክስ ዜሮ ቫሉን ታወጣለች። ከዛ የኢንዴክስ ቱን ቫሉ ታወጣለች። እንደዛ እያለች ከኢንዴክስ ዜሮ ከዛ ኢንዴክስ ዋን ኢንዴክስ ቱ እያለች ቫሌዎችን ሁሉንም እስከ ኢንዴክስ አራት ማለትም እስከ አምስት ያሉትን ቫሌዎችን የኢንዴክስ አራትን ቫሌው አምስት የሆነውን እሱን ዲስፕሌይ እያደረጋል ማለት ነው። ስለዚህ ይህንን በኮድ እንስራው እንጻፈው። እችን ኮሚት እናርጋት ና እችን ኮሚት እናርጋት። ከዛ በኋላ እዚህ ጋር ምንድን ነው የምሰራው? አሁን ስለ አሬ እያወራን ነበር። ፎሪች አሬ። ከዛ አሬ ለመፍጠር ከሆነ እንደዚህ አሬ ትሉና አሬ የሚለውን ፋንክሽን ተጠቅማችሁ ቫሊዎችን እዚህ ጋር ታስገባላችሁ ማለት ነው። 1 2 3 4 5 ከዛ ልናሰሳቸው ነው እያንዳንዶችን በፎሪች ፎሪች ሉፕ እናሰሳቸው ነው። ከዛ በኋላ ምን እናደርጋለን መሰላችሁ? የአሬውን ስም እንጽፋለን። ዶላር አሬና አሬና እንትን ግን መለየት እንትን ቢሰሩለት አሪፍ ነበር። ስለዚህ እዚህ ጋር ኢንዴክስ ኢንዴክስ ነው ማብረር ማውጣት ፈለኩ። እንደዚህ አድርጌ ማውጣት ይችላል ኢንዴክሱን ኢንዴክሱን ከዛ ዶላር ቫልዩ። ቅድም ቫልዩን ብቻ ነበር ያወጣ ነው ያወጣው ማለት ነው መጽሐፉ፣ ግን ኢንዴክሱን ፈለኩት እኔ። ስለዚህ ኢኮ ብዬ ሴሚ ኮለን ከዛ ዶላር ቫልዩ ማለት ነው። ከዛ እዚህ ጋም ኢንዴክስ ማለት አለብኝ። ዶላር ኢንዴክስ ኮለን አድርጌ ከዛ እዚህ ጋር ብሬክ እንዲያደርግልኝ ፈለግኩ። ስለዚህ ቢያርን እንትንላለሁ ማለት ነው። ያወጣልኛል እንደዚህ ተስፋ አድርጋለሁ። ኢንዴክስ ነው ምትንንም እስኪ ስተት ያለን አይመስለኝም። ከዛ እዚህ ጋር ኢኮ ብዬ እንደገና ከላይ ኢኮ የኢንዴክስ ኢንዴክስ ከዛ ደግሞ ቫሊዩ የዚህ ጋር ደግሞ እንደገና ብሬክ ልጠቀም ከዛ ሴሚኮል። እስኪ አሁን ሪፍሬሽ ልንየው ስንተኛውን? 49ኛውን። ስለዚህ ኢንዴክሱን በዚህ ቫሊዩን በዚህ ዲስፕሌይ ያደርግልኛል ማለት ነው። ኢንዴክስ 0 ላይ 1 ተቀምጧል፣ ኢንዴክስ 1 ላይ 2 ተቀምጧል፣ ኢንዴክስ 4 ላይ ደግሞ 5 ተቀምጧል ማለት ነው። ሌላ ደግሞ ቀጣይ የምናየው ዘ ብሬክ ስቴትመንት ነው። ዘ PHP ብሬክ ኪወርድ ኢዝ ዩዝድ ቱ ተርሚኔት ዘ ኤክስኪዩሽን ኦፍ ኤ ሉፕ ፕሪማቹርሊ። ዘ ብሬክ ስቴትመንት ኢዝ ሲቹዌትድ ኢንሳይድ ዘ ስቴትመንት ብሎክ። ኢት ጊቭስ ዩ ፉል ኮንትሮል ኤንድ ዌን ኤቨር ዩ ዋንት ቱ ኤግዚት ፍሮም ዘ ሉፕ ዩ ካን ካም አውት አፍተር ካሚንግ አውት ኦፍ ዘ ሉፕ ኢሚዲየት ስቴትመንት ዘ ሉፕ ዊል ቢ ኤክስኪዩትድ ይለናል ማለት ነው። ስለዚህ ይሄ ብሬክ የሚለው ሉፕ በሲ ፕላስ ፕላስ ፋንክሽን ከፋንክሽኑ ለመውጣት እንዲሁም ስንፈልግ እንዲሁም ደግሞ ከሉፕ ለመውጣት ስንፈልግ እየተጠቀም ነው ነው ማለት ከሉፕ ውስጥና ከስዊች ውስጥ ማለት ይቅርታ፣ ከሁለቱ ውጭ የለም፣ ከሁለቱ ብቻ ነው። ሪተርን ነው ፋንክሽን ሲሆን፣ ከዛ ብሬክ የሚለው ልክ እንደ ሪተርን ነው። ሶስት ላይ ሲደርስ ውጣ ነው። እዚህ ጋር እያለ ያለ አይ ከዜሮ ጀመረ፣ ከዛ በኋላ እስከ አስር ይሯጣል፣ ከዛ እየጨምር እየጨምር ሄዳል። ስለዚህ አንድም ይሰራል፣ ሁለትም ይሰራል፣ ከዛ ሶስት ላይ ደረሰ። ሶስት ላይ አይ እኩል ይሆናል እኩል ይሆናል ሶስት ከሆነ ግን ብሬክ አድርግ አቁም ማለት ነው። ስለዚህ ከሉፕ ውጣ ነው። ብሬክ ሲል ከኤፉ ሳይሆን ከምኑ ነው የሚወጣ? ከሉፑ ነው የሚወጣ። ስለዚህ ያቆመል ማለት ነው። መጨረሻ ላይ ያቆመበት አይ ስንት ሆኖ ነው ቫሊዩ ሉፕ ስቶፕ ዳት አይ እኩል ይሆናል ሶስት ማለት ነው። ስለዚህ እዚህ ጋር እንደምታዩት ሉፕ ስቶፕ ዳት አይ እኩል ይሆናል ሶስት ይሆናል ማለት ነው። ስለዚህ እችን ጨርሰን ይበቃናል። እችን ጨርሳት እዚህ ጋር ምን እናደርጋለን መሰላችሁ? እችን ከተን በላትና እሺ፣ እዚህ ጋር ፔስት እንበላት። ከዛ እዚህ ጋር ተመሳሳይነት አላቸው ከእንትና ጋር ማን ነው ከዱ ኃይሉ ጋር አንድ ነው ልበል። ይሄ ነገር ኃይል ነው የሰራ ግን እሺ። እችን ኮንትሮል ፕላስ ሲ ቅድም የተሳሳትኩን እች ከውጭ ነው መሆን ያለባት ኃይል። ከዛ እንደዚህ እንደዚህ ከዛ እዚህ ጋር እስከ ስንት ነው የሚሮጥ? እስከ 10 ነው የሚሮጥ። አይ ሌዛን ኦር ኢኳል ቱ 10
መቼ ነው የሚያቆም? ኢፍ አይ መቼ ሲደርስ ዶላር አይ የት ሲደርስ ዶላር አይ እኩል ይሆናል እኩል ይሆናል ስሪ እኩል ይሆናል እኩል ይሆናል ማለት ያው እኩል ይሆናል ነው። ብሬክ አርግ ሉፑን አቁም ማለት ነው። ከዛ እዚህ ጋር ኢኮ ብለን ኢኮ ብለን ሴሚኮለን ዶላር አይ እናውጣ። አይ ከዛ ደግሞ እዚህ ጋር ብሬክ እናርግ። አንድ ግን የረሳናት አለች። ረስቻት አይደለም አውቄ ነው። ዶላር አይ ፕላስ ፕላስ። ስለዚህ መጀመሪያ ጀምሮ አሁን ዜሮ ገባቻ ዜሮ እንድትወጣልኝ ፈለግኩ። ስለዚህ መጨረሻ ላይ ነው ማድረግ የነበረብኝ ያለብኝ ማለት ነው። ኢንክሪመንቱን ፌጅ ሶስት እንልፋት አላ ሶስት ላይ እንዲያቆም ስለምፈልግ ደግሞ በቃ ከአንድ ጀምሮ ዲስፕሌይ ያርግ ችግር የለውም። ዶላር አይ ወይም ከውጭ ዜሮን ዲስፕሌይ ማድረግ ይችላለሁ። አይ ምን ላርጋት ዶላር አይ ብዬ ምንድን ነበር መልፍ ፕላስ ፕላስ ሲንኮነስ። ስለዚህ ከውጭ ዲስፕሌይ ላርግሽ ዜሮ እዚህ ጋር ዲስፕሌይ ስለማትሆኝ ከጨመረ በኋላ ዲስፕሌይ ስለሚያደርግ ወይም ፕላስ ፕላስ አይ ብሎ ሳይ በቃ አልፈላስፍ እንደዚህ ይሻለኛል ብዬ ኢኮ ብዬ ሴሚኮለን ዶላር አይ ከዛ እዚህ ጋር ብሬክ ልጠቀም ማለት ነው። ልክ እንደ ታችኞቹ ፍሬንዶቹ ንሽ ቢአር አሁን ደግሞ ያቆመበትን እዚህ ጋር ልናገር ኢኮ ሉፕ ስቶፕ ሉፕ ሉፕ ስቶፕ ፒድ ዌን ዶላር አይ ቢኬም ቢካም ቢካም ነች ቢካም ዶላር አይ ዶላር አይ። ዝም ብሎ ዲስፕሌይ እንዲያደርገው ከፈለገ ምንድን ነበር ምን አረገ ነበር? ሲንግል ኮትስ ነው እናስገባው። ዝም ብሎ እንትን እንዲለው ኮዱን ሳይሆን ኤስኬፕ ካራክተር እንደዚህ ዶላር አይ ከዛ እዚህ ጋር ሴሚኮሎን ብሬክ ከሌ ስላለ ያስፈልገኝም። ስለዚህ አሁን እዚህ ጋር ሪፍሬሽ ማለት ነው የሚጠበቅብን። ዜሮ ጀምሮ እስከ ስታወጣ ከዛ ዘ ሉፕ ስቶፕድ ዌን ዌን እሺ ዌን አይ ለበለ በቃ እሺ ዌን አይ ቢኬም ቢኬም ዶላር አይ ዌን አይ ቢኬም ሶስት ማለት ነው ሲሆን ሉፕ አቋም ማለት ነው። ስለዚህ ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁት ላይክ ሼር አድርጉ ሰብስክራይብ ማድረጉ እንዳትረሱ እንዲሁም የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በረራ እስክንገናኝ ድረስ ሰላም።